ማን ኪሩን ነው? ሰላም ጤና ያስጥልኝ ወደ ቻናሌ ተከታታዮች እንዴት ናችሁ? በእያላችሁ በሰላማችሁ ይብዛ። ዛሬ ደግሞ ከልጆች ጋር አንድ ትንሽ ፓርክ አለች ወጣ ብያለሁ አስጎበኛችኋለሁ። በኔ በመኖርበት አካባቢ ካላችሁ ይሄንን ፓርክ ለልጆች ደስ የሚል የሚወዱት ቦታ ነው። ፎቶም ለመነሳት ለእናንተም ሰርግም ሲኖር ልደትም ሲኖር በጣም ቆንጆ ቦታ ነው፣ ትወዱታላችሁ። ልጆቹም ባይኖሩ ለራሳችሁ መዝናኛ ነው፣ ደስ ይላል። እኑና ጎብኙት፣ አሳያችኋለሁ። አብራችሁን ቆዩ። የለው በድንጋይ አርግ ኪሩ እንዴት ደስ እንደሚ መንፈስ ነው ቁም ያደሰው። እሺ እስማ አራም ያብ ትሪስ ብሉ ዋው ያኛው አው ማስክ ነው አውጣው ያቢ ካፈላ ኪሩ ኪሩ እንዳትበላ አንተ እሱን ምንድን ነው? ኦኬ ኖ አይበላም። ያገኘው ፍሬ ሁሉ ትበላለህ እንዴ? ይሄ ምንድን ነው? እሱን ብሎ ዛፉ ራሱ ሲያምር ይሄ ምን አይነት ከለር ነው? ይህስ ራሱ ጥድ ነው፣ ጥድ ነው፣ ጥድ ነው። በጣም እንዴት እንደሚያምር ኪሩ ቀስ በል። ፈርታ ነው። ኧረ እድል ያዛት። በቃ አይደል ምንድን ነው? እንዳት በይ ይበላ አይደለም። ያ አቡሽ ሄደ። ኪሩ ሂጂ ትራይ አድርጊ። አትወድቅም። እሱ ዝም በላት እኮ ፈርታ ዝም በላት። ኖ ኖ ኖ ተዋል ተዋል። ኧረ እሷ ታደርግ አዎ
Yeah, she jump off the side, never mind. Yeah. Baka, Kiruna. Just run. Just of this. No, she's gonna do it today. She's gonna trip. No. Pick me. Just jump. Just walk, Dil. No. Walk on. Walk on. You can do it. Let's go home. Okay, we're going home there. Just walk. Yeah, just, yeah, walk. Oh my god. No, it's embellished. No, but the other side. Just the way you run in the house. Okay, go down the side. Remember the couch? Yeah, you jump off the couch all the time, Mar. All the time? It's like, you think it's like, it's a couch. Okay? Wish. Adu. You work. You work, Adu, you know, that's it. And this, you do? Used to be brave, don't you? Used to be brave, don't you? Yeah, you see? እዚህ ጋር ልጄ ፈርታ ነው ተራራ መስሏት ነው እንግዲህ እኛ ስንት ተራራ እንዳልወጣ ይሄ ተራራ ሆነና ያው ፍራ እንዴት ደስ እንደሚል እዚ ያላችሁ እንግዲህ እንደዚህ መታችሁ አማ አቤት I found fun place እሺ የመጣው ነው እት Let's go this fame. Nedu. Go! Daddy! You see your So small. Now let's take a picture, my guys. Thank you. Can I take a picture? Oh, yeah. Yeah. Wow. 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 Hi, Abby. Let's see the peak one first and then over there we go up now. Yabby!
ያቢ መጣ? ያቢ? One more, Kiro. Fishy, no. I missed. Zaga. Welcome. In that way? I'm not. This is not a food, is she? ይህ ጃት ፍሪንዴ ቀስ ብለሽ Kero. Abi, you can do this for me. Don't get in there. ሂጂ ሶኬ ሂጂ ተራራው ነው ባታ ፈርታሽ ነው አይዞሽ እናት ሂጂ ሂጂ ያቡሻል ሂጂ ፈርታ እኮ ነው ሶኬ ላይክ ጃምፕ ነው ታው ያ ነው ስቴርስ እና ቢልዲንግ ሆነ ቢልዲንግ ቢልዲንግ
Eden, sit down on this side. This side. Wait, wait. Agave, agave. Just go. ይገርማል። አንዳንዴ እንዴት አድርገው እንደሰሩት ይሄኛ ይዋጋ። ኦኬ ቴንክ ዩ ናት ስለነገርሽ አመሰግንሻለሁ። እሺ ዳዲ ዶንት ታች ዶስ ስፓይኪ ቲንግስ ዴር ስፓይኪ ራይት ሲ ሉክ አት ዲስ ትሪ አይ ሪሜምበር ዲስ ዋን ዲስ ዋን ተጣሙ ዛፎቹ ራሳቸው እንዴት ተንጋዱ እንደበቀለ ኪሪዬ ምን ሆነሃል? አንዳንዴ ኪሪው ሁሌ ሲስቅ ነው የምታዩት እና ሲያኮርፍም ይሄንን ነው የሚመስለው። እንግዲህ ፊትን ፈታ አርገው እያልኩት ነው ለምን እንዳኮረፈ እኔም አላውቅም። እንግዲህ እንጨት መፍለጥ ፈልጎ ነው መሰለኝ ያኮረፈው። እንደዚህ እንደምታዩት እየፈለጠ ነው እንጨቱን። እኔም እያበረታታሁት ነው። ጎበዝ ኪሩ። ዘንበል ቆያ ብስራ ሄድ ያቢ ችግር የለም። ሌላ ሲክሬት ፓርት አለ። ፈርታ ነው ፈርታ ነው በዲሲ ፈርታው ፈርታው ነው እኮ ማስተርስ ገርማ ነው በሙቪ የሚያዩትን እኮ ነው እየፈሩ ታውቃለህ። አቦሽ ጫካ እንደዚህ ሲያዩ ምናምን እየፈሩ እኮ ነው። ሶሪ አብዬ ያኪሩ ነው አብዬ። እድል አሁን ደስ አለሽ? ምን እያረግሽ ነው? ምን ሰራሽ? ኦኬ ኦ ማርሽሜሎ ነድል እንዳይመታሽ እንደ ሲነዱ እንትን ن
እዛ ውሃው ጋር ነው። ዳዴ ካም ሂጂ ሂጂ ነይ ነይ አንዴ እንመጣለን ወደዚህ ነይ እዱ ተመልካቾች እንግዲህ ወላችሁ ደስ የሚል ቦታ ነው። ተፈጥሮና ለማድነቅ መቼም አይቻለም። በጣም ቆንጆ ነው። ዛፎቹ የተለያየ አይነት ከለር ያለው ዛፍ አለ እና በጣም ደስ የሚል ቦታ ነው። እንደዚህም አለ ወላችሁ ወጣ ብሎ አንዳንዴ ወይ ኪሩቤል smile more. I want to see you please smile. Yes. Oh my things are so look beautiful. Flower result in essa cola. Okay, it might be poison. Don't take everything. You should look. Enter. Thank you. Hi. Hey. Ngiche kaw yabi. አራናይ ያቢ ዛፉ እንደዚህ ተጣሞ ነው። ዳይ ካራ ያቢ ያስፈራል። አንቺ ነሽ ያስፈራል። ኦኬ አንተ ስፓይደር ብሎ አስወጣች። ነይ ስፓይደር የለም እዚህ ውስጥ። ነይ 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 ኤክስኪውዝ ሚ ነይ ሂ ጀስት ጆኪንግ ጎ አንተ አታስፈራራቸው። ምን አለ? አረ ነውጡ። እዚህ ውስጥ ናቸው። እድል ነይ ነይ እንፈልጋቸው። ቢጋ ሊወጡ ነው። ፖሽ እድል ሙፍ ነውጭ ዞር በይ ያቢ ገፍተውጣ አንተ የጋነ
ና ተዋት እድልን አንሽለት ለያቢ ና በዚህ ጋ ኪሩቤል ያቢ ተመለስክ? ስፓይደር አለ ተመለስ። ኦኬ ኦኬ ና እሺ ና እሺ አይን እንዳወጋ ከስበን በቃ ና ወጣ ውይ ና ና መስራ ላይ ሆና ትፈላል። ኦ ከፈተ ከፈታችሁ ትበላለች እዛ ላይ አያ አያ እስኮ እስኮ ቹትና እዚህ ጋር ተታየ trying to open the food. Let's look at all it. I see it. Squirrel. Yeah. This one. No, you don't see. Where are you going? Nay. Friend. Where are you going that way? Squirrel. ይሄኛ ይሄ ነገር ደግሞ ምንድነው ፍላይ የሚያረጋው? ይሄኛው ወይ ፕሮቴክት እያደረገ ነው መሰለኝ። አብስራ ተው ይናደፍ ይሆናል። ባዘራት አርጉት። ያ አንኮ አንኮ አጥቶ በቃ ንድሽ ያብስራ ተው ይናደፍ። ምን ማለት ነው ያለኝ ሁምን ተክማን ዳይች አረጋ ታረላው ድሮ እዚህ እንትን የሚለው ታው ከኪሮቤል አለ የመመገብ አንቺ የኛ ደግሞ ፍራም ነው ይድበድበልኝ ተሰጥቶ ነው ደዚህ ይደባደባል። ፍላይ ሰው ሲያዩ ይጠጋሉ። ዳክ እዛ ጋር ለስማ ኪርዬ ይህንን አይተ ኪሩቤ ና በቃ በቃ ይው ኪሩ ልብስ ቀደድከው ዙር እስቲ እሺ በቃ ና በቃ በቃ ለኔ ነው በቃ ና ና ና በቃ ቀስ በል እስኪ አንተ Oh yeah, blue. Guys, a blue tree. What's going on? Ah.
ውይ አበቦቹ ደስ እንደሚሉ። ምን ነገር ተችዱ? እንግዲህ ተመልካቾች የዛሬ ቪዲዮ ይሄን ይመስላል። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ዛሬ ደስ የሚል እንደዚህ ለምለም ቦታ አስጎብኝቻችኋለሁ። ቪዲዮን ከወደዳችሁት ላይክ ሰብስክራይብ ማድረግ አትርሱ። በጣም አመሰግናለሁ። በሌላ ደግሞ ቪዲዮ እንገናኛለን። ቸርን ሰብት ባይ ባይ ቸርዱ።